ቤቱ መጀመሪያ ሲከፈት እንግዲህ የፈረንጅ ሙዚቃ ትምህርት ቤት ሆኖ ሳለ በትምህርት ቤት ደረጃ የኛ ሳገር ሙዚቃ ማይማርበት ማይጻፍበት ምን ምክንያት አለ ተብሎ በ60 ዓመተ ምህረት ያሬድ ሙዚቃ ትምህርት ቤት ሲከፈት እንግዲህ ያገራችን ሙዚቃ ለማስተማር እዚ ተመድባልና ወደዚህና ብለው አሉ። ማርሚ መጡ ተማሪዎቻችን ትምህርት ቤት ውስጥ በሚሰጠው የተወሰነ ጊዜም ቢሆን የተወሰነው ከተጨበጠው ስለባላቸው አውቀው እንዲሄዱ የተወሰነ ጥረት እየተደረገ ነው። መረቁት ሁሉ ያገራቸው ሙዚቃ ተንቀቀው አውቀው ነው ከዛ ያለማቀፉን ሙዚቃ የሚቀጥሉት። ማንኛውም ኢትዮጵያዊ በአፍ መፍቻ ቋንቋው ግጥሙን በአካባቢው ቋንቋ ባደገበት እየተገጠመ እየተናገረ በዜማ መልክ ሲያወጣ ከአራቱ ቅኝት ዘታ ቅኝት ባቲ ቅኝት አንቺውዮ ቅኝት አምባሰል ቅኝት ነው የሚባለው። ሊስት አውጥተን ዝርዝራቸውን አውጥተን ደረጃ በደረጃ የምናስተምርበት ቴክኒካል ዘዴ ነው። መልከ መልካም አለም መልከ ቅን